የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ ነጅመት አልሀበሻ ጀነራል ትሬዲንግ አልነጃሺ የባህል ህክምና ሪአት ሜዲካል ትሪትመንት እና ፋሲሊቴሽን ቢባክ ጸረ ተህዋስ ስፕሬይ ከቫይረስ የሚከላከል ያለ ሐሳብ በጆና በቆዳው ላይ መጠቀም የሚችሉት ለቆዳው ምቹና ተስማሚ የሚጠቀሙበት ስፍራ ላይ እኩል የሚደረስ በፓንቴኖል ግሊሰሪን እና ቫይታሚን ኢ የተሰራ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ ስፕሬይ ይግዙ ይጠቀሙት። የትም ትሬዲንግ አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ አመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 አመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905 252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል። በአለም የንግድ ከተማ ከሆነችው ቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጋታል? እንግዲያውስ ሐሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሰው ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የስፔር ፓርት፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የዶክመንቴሽን አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 97156869929 97156929 በቴሌግራም፣ በዋትስአፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነጻ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ። በሶማሌ ሀረሪና ደቡብ ክልሎች ለሚካሄደው ምርጫ የመራጮች ምዝገባ ተጀመረ። ዘምዘም ባንክ ለደንበኞቹ በተለያዩ ቴክኖሎጂ አማራጮች ተደራሽ ለመሆን ትኩረት ሰጥቶ እንደሚሰራ አስታወቀ። አሜሪካ ለአፍሪካ ቀንድ ሰላም ስትል ኢትዮጵያን እንድትደግፍ ጥሪ ቀረበላት። ሳማንታ ፓወር ከአዲሱ የአፍሪካ ቀንድ ከፍተኛ ሹም ኦባ ሳንጆ ጋር በኢትዮጵያ ጉዳይ ተነጋገሩ። አሰላሙ አለይኩም የተወደዳችሁና የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመላው የሲዲዮ ባለሙያዎች ጋር ሁኜ ደግሞ መረጃዎቹን ወደ እናንተ ያደረስኩ አብራችሁ ቆይታ የማደርገው እኔ መሐመድ ንጉስ አብዱ ነኝ። ወደ ቀዳሚ ጉዳያችን ስናመራ የመንግስት ምስረታ የሚካሄድበት ቀን ይፋ ሆኗል። የህዝብ ተወካዮች ምክር ቤት መጪው መስከረም 24 ቀን 2014 ስድስተኛው ዙር የመንግስት ምስረታ እንደሚካሄድ ዛሬ አስታውቋል። የምክር ቤት አፈ ጉባኤ ታገሰ ጫፎ ለመንግስት ምስረታው እየተደረገ ያለውን ዝግጅት አስመልክቶ በሰጡት መግለጫ በህገ መንግስቱ መሰረትም መስከረም መጨረሻ ባለው ሰኞ የመንግስት ምስረታው ይካሄዳል ብለዋል። በሰኔ 14 2013 በተደረገው ምርጫ ውጤት መሰረትም መንግስት መመስረት የሚያስችል ህጋዊ አካሄድም እንዳለም ተናግረዋል። ከዚህ ጎን ለጎን ምክር ቤቱ አሰራሩን ማዘመን የሚያስችሉ አሰራሮችን ተግባራዊ ለማድረግ መዘጋጀቱም ተናግረዋል።
ዘምዘም ባንክ ለደንበኞቹ በተለያዩ ቴክኖሎጂ አማራጮች ተደራሽ ለመሆን ትኩረት ሰጥቶ እንደሚሰራ አስታውቋል። ባንኩ መስካውንም ስላከናወናቸው ተግባራትና በቀጣይ 2014ም ስለሚሰራቸው ስራዎችም ለባልርሻ አካላትና ለደንበኞቹም ገለጻ ማድርጓል። ግንቦት 26 2013 የተመሰረተውና ወደ ስራ የገባው ዘምዘም ባንክ ላለፉት 3 ወራትም ካከናወናቸው አበይ ተግባራት ውስጥ ሙሉ በሙሉ ከወለድ ነጻ የሆነ አገልግሎት መጀመሩ ማስተውቋል። ባንኩም በአዲስ አበባ 9 ቅርንጫፎችን በመክፈትም የተለያዩ ስራዎችን ያከናወነ መሆኑን የገለጹት የባንኩ ዋና ስራ አስፈጻሚ መሊካ በድሪ ከአዲስ አበባ ውጪ በድሬዳዋና ጅግጅጋ ቅርንጫፍ በቅርብ ቀን እንደሚያስመርቅም ገልጸዋል። የዘምዘም ባንክ የቦርድ ሰብሳቢ ዶክተር ናስር ዲኖ በበኩላቸው ባንኩም አቅም ያላቸው እጃቸው ላይ ገንዘብ የሌላቸው ዜጎችን የመደገፍ ስራ እንደሚሰራም አመላክቷል። ይህንን ጉዳይ ደግሞ ተከታተላችሁ ባልደረባችን መዲና ጣሰውናት ምስራጌታቸው ደግሞ እንደሚከተለው ታቀርባለች። ዘምዘም ባንክ ለደንበኞቹ በተለያዩ ቴክኖሎጂ አማራጮች ተደራሽ ለመሆን ትኩረት ሰጥቶ እንደሚሰራ አስታወቀ። ዘምዘም ባንክ ለደንበኞቹ በተለያዩ ቴክኖሎጂ አማራጮች ተደራሽ ለመሆን ትኩረት ሰጥቶ እንደሚሰራ አስታውቋል። ባንኩ እስካሁን ስላከናወናቸው ተግባራትና በቀጣይ 2014 ስለሚሰራቸው ስራዎች ለባለድርሻ አካላትና ለደንበኞቹ ዛሬ በስካይላይት ሆቴል በተደረገው የውይይት መድረክ ገለጻ አድርጓል። ብሔራዊ ባንክ ባስቀመጠው አቅጣጫ መሰረት ዘምዘም ባንክ በቅርቡ አዳዲስ አክሲዮኖችን ለሽያጭ እንደሚያቀርቡና ይህንንም ለማሳካት ባለድርሻ አካላቶች ባንኩን ከማስተዋወቅ አንጻርና የባንኩ ሂሳብ ለማሳደግ ሸሪዓን መሰረት በማድረግ እንደሚሰሩ ተናግረዋል። ግንቦት 26 2013 የተመሰረተውና ወደ ስራ የገባው ዘምዘም ባንክ ላለፉት 3 ወራት ካከናወናቸው አበይት ተግባራት ውስጥ ሙሉ በሙሉ ከወለድ ነጻ የሆነ አገልግሎት መጀመሩን አስታውቋል። 11200 ባለ አክሲዮኖች ያሉት ዘምዘም ባንክ በዚህ አመት ግማሽ ሚሊዮን የባንክ አካውንት ለማስከፈት ያላቸውን እቅድ ተናግረው አሁን ላይም ከባለ አክሲዮኖቹ ቁጥር በላይ ሂሳቦችን መክፈታቸውን የባንኩ ዋና ስራ አስፈጻሚ መሊካ በድሪ ገልጸዋል። ከዚህም በተጨማሪ የዘምዘም ባንክ መከፈት በሀገራችን ላይ ትልቅ መነቃቃትን እንደፈጠረም ተናግረዋል።
ባንኩ በሀገሪቱ ላይ ያለውንና የሚያመጣውን ፋይዳ ለጋዜጠኞች ምላሽ ሰጥቷል። ባንኩ በአዲስ አበባ ቅርንጫፎችን በመክፈት የተለያዩ ስራዎችን እያከናወነ መሆኑን የገለጹት የባንኩ ዋና ስራ አስፈጻሚ ከአዲስ አበባ ውጪ በድሬዳዋና ጅግጅጋ ቅርንጫፎችን በቅርብ ቀን እንደሚያስመርቅ ገልጸዋል። ከእምነት ጋር በተያያዘም ለተነሳላቸው ጥያቄ ሐላል ከሆነ ነገር ላይ መሳተፍ የፈለገ ሰው የሚጠቀምበት ነው ሲሉም ተደምጠዋል። ከሌሎች ጋር አንድነት በመፍጠር የጋራ የሆነ ቦርድ ለመመስረት ያላቸውን ሐሳብ በኡስታዝ ያሲን ኑሩ ለተነሳውም ጥያቄ በባንኩ በኩል ዝግጅቱን ወስደው እየሰሩ እንደሆነ ገልጸዋል። የዘምዘም ባንክ የቦርድ ሰብሳቢ ዶክተር ነስር በበኩላቸው ባንኩ አቅም ያላቸው እጃቸው ላይ ገንዘብ የሌላቸው ዜጎችን የመደገፍ ስራ እንደሚሰራም አመላክቷል። ከዚህም በተጨማሪ ሁሉም ሚዲያዎች በሁሉም በተለይ ጥንቃቄ በመውሰድ ነጻ ሆኖ መስራት እንዳለባቸው አስታውቀዋል።
በሶማሌ ሐረሪና ደቡብ ክልሎች ለሚካሄደው ምርጫ የመራጮች ምዝገባ ተጀምሯል። በሶማሌ ሐረሪና ደቡብ ክልሎች መስከረም 20 ቀን 2014 ለሚካሄደው ድምጽ አሰጣጥ የመራጮች ምዝገባ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስተውቋል። በመራጮች ምዝገባ ሂደት ላይ በታዩ ጉልህ ግድፈቶችም በመራጮች ምዝገባ ላይ በቀረቡ አቤቱታዎችና ከጸጥታ ጋር በተያያዙም ጉዳዮችም ምክንያት ሰኔ 14 ቀን 2013ም ምርጫ ያልተደረገባቸው ቦታዎች መኖራቸው ይታወቃል። በዚህ መሰረትም የኢትዮጵያ ብሔራዊ ምርጫ ቦርድ የሥራ አመራር ቦርድ ቀሪ ምርጫ ባልተከናወነባቸው የምርጫ ክልሎችን የፊታችን መስከረም 20 ቀን 2014 ድምጽ የሚሰጥ መሆኑን ይፋ አድርጓል። የመራጮች ምዝገባም ከነሐሴ 26 ቀን 2013 ጀምሮም እስከ ጳጉሜ 5 ቀን 2013 የሚካሄድ መሆኑን ከብሔራዊ ምርጫ ቦርድ ያገኘነው መረጃም ያመለክታል። አሜሪካ ለአፍሪካ ቀንድ ሰላም ስትል ኢትዮጵያ እንድትደግፍ ጥሪ ቀርቧል። ወሳኝ ስትራቴጂካዊ አካባቢ በሆነው የአፍሪካ ቀንድና በአጠቃላይ አፍሪካ ውስጥ ለሚኖር ሰላምና እድገት አሜሪካ ኢትዮጵያን የመደገፍ አጋርነቷ ማሳየት እንደሚገባት የኢትዮጵያ የሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ ገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ለአሜሪካ የውጭ ጉዳይ ሚኒስቴር፣ ለተባበሩት መንግስታት ድርጅትና ለአንዳንድ ዓለም አቀፍ መገናኛ ብዙሃን ደብዳቤ አስገብቷል። በደብዳቤው አሁን በኢትዮጵያ የሚታየውን ችግር ለመረዳት ሀገሪቱም ላለፉት 30 ዓመታትን የቆየችበትን የፖለቲካ ሂደት ማወቅ ያስፈልጋል ብሏል። በእነዚህ ዓመታትም በኢትዮጵያውያን መካከል ቅራኔና መለያየት እንዲፈጠር በተለያዩ መንገዶች መሰራቱ ማመላክተዋል። ህወሓት ይመራው በነበረው የመንግስት መዋቅር ውስጥም የሰብአዊ መብት ጥሰትና የህዝብ ሀብት ዝርፊያ እንዲሁም በተቃዋሚ ፓርቲዎችም በጋዜጠኞችና በግለሰቦች ላይ መንግስታዊ የሽብር ወንጀል ሲፈጽም ነበር ብሏል። ህወሓት ከስልጣን ከተወገደ በኋላም የሰላም ጥሪን ረግጦ ወደ ጦርነት መግባቱ ማስታውሷል። ባለፉት 3 ዓመታትም የቆየ ኔትወርኩን በመጠቀም ግጭቶችን እንዲከሰቱ፣ ዜጎች ለሞት እንዲዳረጉና በሀገሪቱ ሰላም እንዲፈርስ መስራቱ ነው ደብዳቤውም ያስገነዘበው። የኢትዮጵያ ብሔራዊ ባንክ ከሁሉም ንግድ ባንኮች የሚሰበስበው የውጭ ምንዛሬ ላይ ከዛሬ ጀምሮ የሚተገበር ማሻሻያ ማድረጉን ተናግሯል። ባንኮች ከውጭ ንግድ፣ ከግለሰብ ሐዋላና መንግስታዊ አካል ሆኑ ድርጅቶች ከሚሰበስቡት የውጭ ምንዛሬ ያስተላልፉት የነበረው 30 በመቶ ገቢ ተሻሽሎ 50 በመቶ እንዲሆን ወስኗል። ውሳኔው ከግለሰብ ሐዋላና መንግስታዊ አካል ሆኑ ድርጅቶች የሚያገኝ የውጭ ምንዛሬም እንደሚመለከትም ባንኩ በላከው መግለጫም ታይቷል። የውጭ ምንዛሬ ያመጣ የባንክ ደንበኛ በውጭ ምንዛሬ ሂሳብ ያለ ጊዜ ገደብ መያዝ የሚችለው የውጭ ምንዛሬ መጠን 40 በመቶ ከፍ ብሏል ተብሏል። ለደንበኞቻቸው የተለየ ደንበኛ መለያ ቁጥር እንዲሰጡም ባንኮቹ ማዟል። ባንኮች ከሚሰበስቡት የተጣራ ቁጠባ በኢትዮጵያ ብሔራዊ ባንክ እንዲያስቀምጡ የሚገደዱት የመጣበቂያ መጠንም ከ5 በመቶ ወደ 10 በመቶ እንዲሆንም ወስኗል። ባንኮች ከኢትዮጵያ ብሔራዊ ባንክ የሚበደሩበትን አመታዊ ወለድ ምጣኔም ወደ 16 በመቶ ከፍ ማለቱም ተሰምቷል። በአፋር የተፈናቀሉ ዜጎች ቁጥር ከ120 ሺህ በላይ መድረሱን የክልሉ የአደጋ መከላከል ዋስትና ጽሕፈት ቤት አስታውቋል። ህወሓት በአፋር ክልል ከፍቷቸዋል በተባሉ ጥቃቶችም የተፈናቀሉ ነዋሪዎች ቁጥር ከ120 ሺህ በላይ መድረሱን የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ገልጸዋል። በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ህወሓት ከዚህ ቀደም በከፈታቸው ጥቃቶች የተፈናቀሉ ሰዎች ቁጥርም 112 ሺህ አካባቢ መሆኑን ያስታወሰው ኃላፊው በቅርቡ በብርሃሌ በከፈተው ጥቃት ተጨማሪ ከ10 ሺህ በላይ ሰዎች መፈናቀላቸው ኃላፊው ነግረውኛል ሲልም ተዘግቧል። ተፈናቃዮቹም በ8 መጠለያ ጣቢያዎችም አስቸኳይ ሰብአዊና ቁሳዊ ድጋፍ እየተደረገላቸው መሆኑን የገለጹት ኃላፊው ድጋፉን የክልሉ መንግስት፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና ዓለም አቀፍ የረድኤት ድርጅቶች በጋራ የሰጡት ስለመሆኑም ጠቁመዋል። ክልሉም በተያዘው ዓመት በተፈጥሯዊ አደጋዎች እንደ ጎርፍ አደጋ፣ የአንበጣ መንጋ ሲፈተን መክረሙንና አሁን ደግሞ ጦርነቱ መጨመሩ የሰብአዊ ቀውሱን ክፉኛ ባብሶታል ሲሉም ኃላፊውም አመላክተዋል። ተመልካቾቻችን፣ ወልዲያ ከተማ ከህወሓት ጦር ነጻ መውጣቷ ተሰምቷል።
ትናንት ከ10 ሰዓት ጀምሮ በነበረው ጦርነት ኮማንዶዎችም የተሳተፉ ሲሆን ከተማዋ የተያዘችው ማታ ላይ ነበር። የዋታጣቂ ኃይል ከተማዋን ለቆ ወደ ጎብዬ የሸሸ ሲሆን አሁንም ጦርነቱም እንደቀጠለ ነው ተብሏል። የማያወላዳው አሸናፊነታችንም የህዋታጣቂዎች መቃብር በዛትም ልክ ያደገ ይገኛል ሲልም የአማራ ክልል መንግስት ማስተዋቋል። የክልሉ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ያወጣው መግለጫም አይቀሬው ድል አድራጊነታችን በሁሉም የጦር ግንባሮች ከአስደናቂ ጀብዶች ጋር ፍንተው ብሎ መታየት ጀምሯል። በህዋት ቡድን ላይ የምንቀዳጀው ድል የሚለካው የሽብርተኛ ቡድኑ ታጣቂዎችና አዝማቾቻቸውን ተራራ ለተራራ ባሳደድናቸው የኪሎ ሜትር ርቀት መጠን የሚለካ እንዳልሆነ ደጋግመን ተናግረናል። ዛሬ ያገኘነውም ሆኖ ነገ የምንቀዳጀው ድላችን የሚመዘዘው ደግሞ የትነግ ታጣቂዎችን እግራቸው በረገጠበት በእያንዳንዷ የኢትዮጵያ ምድር አካል ላይ በህይወት እንዳይኖሩና ለህግ እንዲቀርቡ በማድረጋችን ብቻ ነው። በዚህ የድል መለኪያችን ሚዛን መሰረትም አይበገረው የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይል ሚኒሻና ፋኖዎችን በእያንዳንዱ አውድ ውጊያዎች ላይ በሰነዘሩት የማያዳግም እርምጃ የህዋት ቡድን ታጣቂዎች በደብረ ዘቢጥ፣ በጋሽ፣ በጌራና አካባቢው በጫንቅ ጭና አጅሬ ጃናሞራ በወቅንና በመሳሰሉት በሁሉም ግንባሮች ደመከልብ ሆነው ቀርተዋል። ቀሪው ኃይልም በሚገባው ልክ በጀግኖች እየተመታም ይገኛል። የወገን ኃይል በአውደ ውጊያው ግንባሮች ከሚያስወነጭፈው የሞት ማዕበል የተረፈው የታጣቂ ቡድን በሁሉም ግንባሮች በሽሽትና በውጭ አጥቶ ላይና ታች በማለት ላይም ይገኛል ሲልም መግለጫውም ያትታል። ሳውዲ አረቢያ ውስጥ የሚኖሩ በብዙ ሺዎች የሚቆጠሩ የመናውያን የመባረር ስጋት ተጋርጦባቸዋል ተብሏል። የመናውያን የህክምና ዶክተሮች ሳይቀሩ በሳውዲ አረቢያ መንግስት የስራ ፈቃዳቸው እንደሚሰረዝ የተነገራቸው መሆኑን ሚድል ኢስት ሞኒተር ጽፏል። ከዚህ በተጨማሪም ነባር ፈቃዳቸውም አይታደስም ነው የተባለው። ይህም ከሳውዲ አረቢያ ተገደው እንዲወጡ ሊያደርጋቸው እንደሚችልም በመረጃውም ተጠቅሷል። ይህም በጦርነት ላይ በምትገኘው ሀገራቸው ላይ ተጨማሪ ቀውስም ማስከተሉ አይቀሬ ነው ተብሏል። ሳውዲ አረቢያ መራሹን የአካባቢው ሀገሮች የጦር ጥምረት የሰንአውን የስልጣን መንበር የተቆጣጠሩትን የሁቲ ታጣቂዎችን መውጋት ከጀመረ ከ6 ዓመታት በላይ እንደሆነው መረጃውም አስታውሷል። የጸጥታው ምክር ቤት የተባበሩት መንግስታት የሶማሌ ደጋፊ አካል ተልኮ ተጨማሪ ጊዜውን አራዝሟል። ዩኒሶም ተልኮውን እስከ መጪው ዓመት ግንቦት ወር እንደሚቀጥል ጋዌሬ የመረጃ ምንጭም ጽፏል። የመንግስታቱ ድርጅት ደጋፊ አካል ተልኮ የተራዘመው ሶማሌ ምርጫ በሚጠበቅባት ወቅት እንደሆነ መረጃውም አስታውሷል። በዚህ ረገድም ዩኒሶም ከፍተኛ ደረጃ ማበርከት ይጠበቅበታል ተብሏል። የጸጥታው ምክር ቤትም ይህንን ጉዳይ በሚመለከትም በቀሪዎቹ ቀናትም መረጃዎችም እንደሚያደርስም ተናግሯል። በደቡብ ሱዳን የደረሰ የጎርፍ አደጋ 380,000 ሰዎች ለተለያዩ ችግሮች ማጋለጡ ተሰምቷል። የዩኒቲና የጆንግሌ ግዛቶች የጎርፍ አደጋው የበረታባቸው እንደሆኑ የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ መረጃ አሳይቷል። ጎርፍ በበረታባቸው ስፍራዎች የመንገድ ክፉኛ መጎዳት የረድኤት ተግባሩም እንዳይከናወንም ምክንያትም ሆኗል። የውሃው ከፍታም ከእለት እለት እየጨመረ ነው ተብሏል። በዚህም የተነሳ ብዙዎቹ ዜጎች አደጋው ከበረታባቸው ስፍራዎች መውጣትም አልቻሉም። በመጪዎቹ ቀናት ደግሞ የሚጥለው ዶፍ ዝናብም ችግሩን ያባብሰዋል ተብሎም ተገምቷል። ደቡብ ሱዳን ቀደም ሲልም ለ6 ዓመታት ያክል ደግሞ የእርስ በርስ ጦርነት ገና እንዳላገገመችም መረጃውም ያስታውሳል። አሜሪካ የ20 ዓመት የአፍጋኒስታን ቆይታ በኋላ ጦሯን ማስወጣቷን እንደ ሽንፈት ስለተቆጠረ ትችት አስከትሎባታል። የአሜሪካ ፕሬዚዳንት ጆ ባይደን በትዊተር ገጻቸው ጊዜው ሌሎች ሀገራትን መልሶ የመስራት ወታደራዊ ዘመቻ የሚቆምበት ነው በማለትም ሀገሪቱ በአፍጋኒስታን ላይ የወሰደችውን እርምጃ ትክክለኛነትም ተከላክለዋል። ነዋል መሐመድ። ትንሽ የሚባል ጦርነት፣ ትንሽ የአደጋ ተጋላጭነት ወይም ትንሽ ወጪ ያለው ጦርነት የለም ሲሉ ጆ ባይደንም ገልጸዋል። አሜሪካ የ20 ዓመት የአፍጋኒስታን ቆይታ በኋላም ጦሯን ማስወጣቷ እንደ ሽንፈት ስለተቆጠረም ትችትን አስከትሎባታል። የአሜሪካ ፕሬዚዳንት ጆ ባይደንም በትዊተር ገጻቸው ጊዜው ሌሎች ሀገራትን መልሶ የመስራት ወታደራዊ ዘመቻ የሚቆምበት ነው በማለትም ሀገሪቱ በአፍጋኒስታን ላይ የወሰደችውን እርምጃ ትክክለኛነትንም ተከላክለዋል። የአሜሪካ ወታደሮችን መውጣት ተከትሎም በአጭር ቀናት ውስጥ በአፍጋኒስታን የትጥቅ ትግል ሲያደርግ የነበረውና በአሸባሪነት ተፈርጆ የነበረው ታሊባንም ከ20 ዓመት በኋላ ስልጣን መቆጣጠርንም ችሏል።
ጆ ባይደንም ትንሽ የሚባል ጦርነት ትንሽ ያደጋ ተጋላጭነት ወይም ትንሽ ወጪ ያለው ጦርነት የለምን ብሏል። ፕሬዝዳንቱ እንዳሉትም 20 አመታትን ያስቆጠረው የሰቆቃ የመስዋዕትነትና ስቃይ ምዕራፍ በመዝጋትም ያለፈውን ሳይሆን የወደፊቱን የምናይበት ጊዜ ነው ሲሉም ተናግሯል። ፕሬዝዳንት ባይደን የህውሳኔ ትክክለኛ የተጠናና ለአሜሪካ ምርጥ የሆነው ሳኔ ነው ብለውም እንደሚያምኑም ገልጿል። ሳማንታ ፓወር ከአዲሱ የአፍሪካ ቀንድ ከፍተኛ ሹም ኦባ ሳንጆ ጋር በኢትዮጵያ ጉዳይ ተነጋግረዋል። የአሜሪካ ዓለም አቀፍ ተራድኦ ድርጅት አስተዳዳሪዋ ሳማንታ ፓወር ከሰሞኑ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ተደርገው የተሾሙት የቀድሞ የናይጄሪያ ፕሬዝዳንት ኦብሳጆን አግኝተው በኢትዮጵያ ጉዳይ መምከራቸው አሳውቀዋል። ሳማንታ ፓወር ከኦብሳጆን ጋር በነበራቸው ቆይታም በቀጠለው የትግራይ ክልል ጦርነት የሰብአዊ አቅርቦት ለሚያስፈልጋቸው እንዲደርስ ማድረግ አንገብጋቢ ጉዳይ መሆኑን ነው ከመግባባት ላይ ደርሰናል ያሉት። ባለፈው ሳምንት የአፍሪካ ቀንድ ከፍተኛ ተወካይ ሆነው የተሰየሙት ኦብሳጆን በቀጠናው የሚገኙ ዋነኛ ተዋናዮችና የሚመለከታቸው አካላት በማነጋገር ዘላቂ ሰላምና መረጋጋት ለመፍጠር እንደሚሰሩ የተነገረላቸው ሲሆንም የኢትዮጵያ ጉዳይ በተለይ ደግሞ ቅድሚያ የሚሰጡት ጉዳይ እንደሚሆንም ተጠብቆ እንደነበርም እናስታውሳለን። ተመልካቾቻችን ለለቱ ይዘንላችሁ የቀረብናቸው መረጃዎች እነዚህ መስላሉ። ከመረጃዎቹ ጋር ደግሞ አብራችሁ ቆይታ ያደረኩት እኔ መሐመድ ንጉስ አብዱ ነበርኩኝ። መልካም ጊዜ እንላችሁ። ቢባክ ጸረ ተህዋ ስፕሬይ ከቫይረስ የሚከላከል ያለ ሐሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ የሚጠቀሙበት ስፍራ ላይ እኩል የሚደርስ በፓንቴኖል ግሊሰሪን እና ቫይታሚን ኢ የተሰራ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋ ስፕሬይ ይግዙ ይጠቀሙት። የትም ትሬዲንግ አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ አመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 አመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905 252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክልዎታለን። ከሶስት በላይ ሆኖ በቡድን ለሚመጡ ሰዎች ታላቅነሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 97154305-0300 በዋትሳፕ ቁጥር 97152282300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።